السلام عليكم ورحمة الله وبركاته كبراتنا كبران ودي هيواتيو تملكاتو شنديت ناتشو سلام ناتشو أني الله هني الحمد لله بركاتو تشاتشو تأفا يميل بزوت إياكيو تشن ستاكر بولي نبر نعم تأفتش الله هني تأفان بتم بتلاي مكنيات انه هنا بعلفو بلايف سرجتو لنانتا لمادرس مكرا الله هني በተለይ ከዚህ ከኮሮና ቫይረስ ጋር ተያይዞ ብዙ ነገሮች ተቀዛቅዘውበት ነው ያለው። በተለይ እንደ ሀገር አብዛኛው ስራ ተበላሽቶ ያለበት ሁኔታ ነው ያለው። ብዙዎች እንግዲህ ቤት በመቀመጣቸው ምክንያት እንዲሁም ደግሞ የተለያዩ የዋጋ ግሽበት ወይም ደግሞ ዋጋ መጨመርን ተከትሎ ብዙ የሚባል የስራ እንቅስቃሴ የለም። በዚህ ምክንያት እኛም እንግዲህ አንዳንድ ሀጃዎች ያዙንና መስራት እንዳንችል ስላረጉን የጣፋንባቸው ኢንሻአላህ ባዳዲስ ዝግጅቶች ለመምጣት ግን ካሁኑ ዝግጅት ያደረግነው ያለነው በተለይ የተዳር ህይወትን አስመልክቶ ብዙዎቻችን የተዳር ህይወታችን እየተበላሸ ትንሽ ተዳር ወር ሁለት ወር በጣም መቆየት ፋሽን እየሆነ መጥቷል። አሁን ላይ አብዛኞቹ ከአመት በታች በሆነ ጊዜ የጊዜ ክልል ውስጥ ኒካህ ካሰሩ በኋላ መፋታቶች መለያየቶች እየመጡ ነው። ለዚህም ደግሞ ብዙ ጊዜ እንደ ምክንያት የሚጠቀሰው ሌሎችን ትዳሮች መጥፎ ትዳሮችን ሞዴል አድርጎ መውሰድ ለኛ ትዳር መበላሸት ትልቅ ምክንያት እየሆነ ነው። ይሄንን በማስመልከት እኛ ደግሞ ለምን ሐላል የሆኑ የትዳር ህይወት ላይ ያሉ ጥሩ የሚባል የፍቅር ህይወት ላይ ያሉ ለብዙዎች ተምሳሌት መሆን የሚችሉ ብዙ ገጥመኞች ያላቸውን ባለ ትዳሮች ጥንዶችን እየጋበዝን ያላቸውን የህይወት ተመክሮ የጋብቻ ሁኔታቸው ምን ይመስል ነበር? የትዳር ህይወታቸውስ ምን ደረጃ ላይ ነው ያለው? የልጆቻቸው አስተዳደግ ጋር ቤት ውስጥ ያለ የሥራ ኃላፊነት ጋር ተያይዞ እንዲሁም ደግሞ መሰል እንቅስቃሴዎች ከትዳር ጋር የተያዙ ነጥቦችን አንስተን እዚህ ስቱዲዮ በባማረ ስቱዲዮ እንግዲህ ወደ እናንተ ለማድረስ ዝግጅት እያደረግን ያለ ነው። ይህን ዝግጅት አሁንም ስፖንሰር ማድረግ የምትፈልጉ ድርጅት ያላችሁ ማስተዋወቂያዎቻችሁን በሂባቲዩብ ማስነገር የምትፈልጉ ሂባቲዩብን ማገዝ የምትፈልጉ ከስር በሚታየው የዋትስአፕ ቁጥር ላይ ወይም ደግሞ ከጎን ባለው የቢሮ ስልክ ቁጥራችን ላይ ልታናግሩን ትችላላችሁ። ስፖንሰር በማድረግ ይህንን ፕሮግራም ማገዝ ትችላላችሁ። ሌላኛው እንግዲህ ዒድን ምክንያት በማድረግ ኢደል ፍጥር ላይ የሰራ ነው አንድ ፕሮጀክት አለ። ባለፈው ይህንንም በላይቭ ለመጥቀስ ሞክሬ ያለሁኝ የዒድ ልዩ ሰርፕራይዝ ቤተሰቦችን የማድረግ ፕሮግራም አለን። ይህንን በማስመልከት እንግዲህ ባለፈው የዒደል ፍጥር ፕሮግራማችን ላይ ወደ 16 የሚጠጉ ቤተሰቦችን ሰርፕራይዝ አድርገን ነበር። ይሄንን ሰርፕራይዝ ለማታቁ ምናልባት ምንድነው ሰርፕራይዙ ምን አይነት ይዘት አለው ፕሮግራሙስ ምንድነው የሚለውን ያዘጋጀንላችሁ አጭር የሁለት ደቂቃ ቪዲዮ አለች ከዚህ በፊት የሰራነውን የሚያሳይ ማለት ነው። እሱን ቪዲዮ ተከታትለን ተመለሰን እንገናኛለን። አብራችሁን ቆዩ። عيد مبارك عيد عيد مبارك عيد عيد مبارك عيد تقبل الله منا ومنكم ሰላም አለይኩም ወራህመቱላሂ ወበረካቱ ክብራትና ክብራን ውድ የዚህ ፕሮግራም ተከታታዮቻችን እንግዲህ ዒድን ምክንያት በማድረግ ሰርፕራይዝ ሙፋጃ ለማድረግ የተለያዩ ቦታዎች ይሄርነን ያለ ነው። ዛሬ እንግዲህ ጉዟችንን ጀምረናል። አስፈላጊ ግብአቶች ሁሉም ተገዝተዋል። አሁን በየቤቱ ይሄድን ሙፋጃ እናረጋለን እናስደነግጣቸዋለን። የተሰማቸው ስሜት ምንድነው የሚለውን ደግሞ አጭራጭር መልእክቶችን ያስተላልፋሉ ዱዓም ያደርጋሉ ማለት ነው። ተየስልምና فكر لذاتك عيد مبارك عيد عيد مبارك عيد عيد مبارك عيد عيد مبارك عيد تقبل الله منا ومنكم صالح الاعمال صالح الحمد لله. السلام عليكم ورحمة الله وبركاته بدقامي انكوان لأندشي عرات متواربا اندنيا ويعيد الفتر بقال بسلام درساتش ايدو مكنيات بمادرق جاقول ملتي ميديا پروداكشن كتلا يو خير انجا وندم مهتوش قاربا مهون يا ايد سرپرايزوشن يا درسننا سووش سايسبوت سايزاقا جوبت يالتبق وتنسوتوتا بمستد مازدست وين مفاجعة يا درقنن يالنا ተደረገልን ሰርፕራይዝ በጣም ነው እናመሰግነው። ሰርፕራይዞስ ደንግጦናል አላሰብኩትም እና ሽክራን ብያለሁ በጣም። እንዴስ ደውልልሽ ምን ተሰማሽ? በጣም ነው ደስ ያለኝ ወላሂ። መጀመሪያ አደነገጥኩኝ ከጀርመን ምናምን ስትለኝ በጣም ደስ ያለኝ ደስ ነው ያለኝ ወላሂ። እንደው እድሜውን አላ ያርዝመው አላ እንደው በጭንቀቱ ፈረጅ ይፈርጀው ጭንቀቱን በፈረጃ ተላ ያርግልን። በጣም ያላሰብኩት ነገር ነው የገባልኝ። በጣም ነው ደስ ያለኝ
ይሄን ብቻ መላካችሁ ይሄን እንትናላችሁ ሁሉም በጣም ደስ ብሎኛል። እንግዲህ ተመልካቾች ቀደም ሲል እንዳያችሁት እንግዲህ የተለያዩ ወደ 16 የሚጠጉ ቤተሰቦች ጋር ነው ሰርፕራይዝ እንድንሄድ እንድንሄድ ያደረጉን። እንግዲህ ብዙዎቻችሁ ወደ ክፍለ ሀገር እንድንሄድ ጥያቄ አቅርባችሁ ነበር በወቅቱ። ነገር ግን እኛ በአዲስ አበባ ክልል ላይ ታጥረን ነበር እንቅስቃሴያችንን ያደረግነው። አዲስ አበባ ውስጥም ደግሞ እንድንሰራ የተገደርንበት ምክንያት የዓለም አቀፍ ስጋት ሆኖ በአሁን ሰዓት መግቢያ መውጫችንን ሁሉ የገደበውን ይህንን የኮቪድ-19 በሽታን ምክንያት በማድረግ እንግዲህ ከቦታ ቦታ በነፃነት መንቀሳቀስ ስላልቻል በዚህ ምክንያት ወደ ክፍለ ሀገር መሄድ አልቻልንም። በእርግጥ ብዙዎቻችሁ ውጭ ያላችሁት ያናገራችሁኝ በዋትሳፕ ላይ ወደ ውጭ ሄጄ ቤተሰቦቻችሁን ሞሮፍ ችግር ላይ ያሉ የደከመ ህይወትን የሚኖሩ ዝቅተኛ የኑሮ ገቢ ያላቸውን ሰዎች እንዳናግር ጠይቃችሁኝ ነበር። ነገር ግን ያንን ማድረግ ሳንችል ቀርተናል። ያላደረግንበትም ምክንያት እንግዲህ ኮቪዱ ነው ማለት ነው። በቫይረሱ ምክንያት ማድረግ አልቻልንም እና አልሄድንም። ሆኖም ግን አዲስ አበባ ውስጥም ብዙ ሰዎች ጋር መሄድ ስንችል ቀድሞ የተመዘገቡ ጥቂት ሰዎች በመሆናቸው ምክንያት 15 ቤተሰቦች ላይ ሄደናል። እንግዲህ እንዳያችሁት በግ ይዘን ሄደናል። ዱቄት አለ፣ ቡና አለ፣ ስኳር አለ፣ እንዲሁም ሩዝም አለ። እነዚህ ነገሮች ነው እንግዲህ አንድ ላይ ይዘን በመሄድ የፕሮዳክሽን እና የቀረጻ ክፍያ በማስከፈል እንዲሁም የትራንስፖርትን ዋጋ በመጨመር ሰዎች በአካውንታችን ላይ ገንዘብ እንዲያስገቡ አድርገን በዛ ባስገቡት ገንዘብ ደግሞ ለእኛ የሚደርሰን እኛም እንደ ስራ እየሰራን ያለ ነው ልንጠቀምበት ገቢ ልናገኝበት ነው የምንንቀሳቀሰው እና ማትረፍ ያለብንን ማግኘት ያለብንን መጠን በልኩ ሳናበዛው አትርፈን አግኝተንበት ሌሎችም ደግሞ በቀላሉ ውጭ ሆኖ ቤተሰቦቻቸውን ሰርፕራይዝ በማድረግ ሙፋጃ በማድረግ ማስደሰት የሚችሉበትን መንገድ ማመቻቸት ነውና በዚህም ስራ ሐቂቃ እኔ ከገንዘቡም ከልፋቱም ከድካሙም የበለጠ ከጠበቅኩት በላይ ቤተሰቦች ጋር ስንሄድ የነበራቸው ፈገግታ፣ የነበራቸው ደስታ፣ የነበራቸው ፍቅር ሐቂቃ በጣም ይለይ ነበርና ይህን ስራ በመስራቴ ሐቂቃ ከአላህ አጅር አገኝበታለሁ። በቃ እውነት እንደ ስራ ብቻ ሳይሆን ከአላህም የሚገኝበት ነው የሚለውን ስሜት ውስጤ እንዲፈጠር አደረገ። ከዛ በተጨማሪ ደግሞ እነዚህ ቤተሰቦች ሰርፕራይዝ ያደረጓቸውን ልጆቻቸውን፣ ቤተሰቦቻቸው፣ ወንድሞቻቸው ጋር እየደወሉ እህቶቻቸው ጋር እየደወሉ በጣም ነው የተደሰት ነው ዛሬ ከልብ እናመሰግናለን የሚለውን የደስታ ሪስፖንስ ወይም ግብረ መልስ ሲሰጧቸው እነሱ ደግሞ ወደ እኔ ደውሎ እንደው ለዚህ ምክንያት ሆናችሁናል ሂባ ቲዩብ ሙባረክ ከልብ ነው እናመሰግናችሁ በጣም ደስ ብሎናል ቤተሰቦቼ እንዲህ ሲደ አንዷ እህት በጣም ይገርማቸዋል ቤተሰቦቼ እንዲህ ሲደሰቱ አይቻላቅም ያለችና ብዙ ጊዜ ገንዘብ ልኬላቸዋለሁ፣ ብዙ ጊዜ የተለያዩ ነገር አስገዝቼላቸዋለሁ። አንተ እዛ ሄደ ሰርፕራይዝ ማድረግህ ግን ከመጠበቅ ነው በላይ ቤተሰቦቻችን ተደስቶበታል ያለዋሉ። ይህ ደግሞ ሐቂቃ ከልብ ያስደስታል፣ ጥሩ ነው። በርካታ ድካሞች አሉት። እንደ ሀበሻ መርቃት አያውቅም። መርቆ እንኳን የላከ የለም ማለት ይቻላል ከአንድ ወይም ሁለት እህት ወንድሞች በስተቀር። አብዛኛው የተባለውን ዋጋ አናቷን የላከውና ድካሙና ልፋቱ ግን እኩል አልነበረም። በጣም በጣም አድካሚ ነው ሐቂቃ። ቪዲዮ ላይ ተቀርጾ ስታዩት በቀላሉ ነው የምታዩት። ያደከመን ያለፋን አይመስልም። ሀገር ቂጥ ነው ይሄድ ነው። በአዲስ አበባ በዚህ ጠረፍ እስከ እንጦጦ የሚባለውን ተራራ ወጥተን እንደውም ኮንትራት የያዝነው መኪና ይህንም አልወጣም ብሎን በጣም ማለት ሪስክ አለው እዚህ መንገድ ላይ ዋጋ ያዋጣኝም ተባብለን በእነዚህ አይነት መልኩ ብዙ ነገሮች ያሳለፍንበት አለ። ከዚህ በተጨማሪ ደግሞ አዲስ አበባ በሚል ስም ከአዲስ አበባ ወጥተን ለገጣፎ ለገዳዲ የሚባል ቦታ ሄደናል። ያው እንግዲህ ብሩ ገብቷል፣ ቃል ገብተናል እንሄዳለን ብለን ምን ብለን እምቢ እንላለን ብለን እስከ ለገጣፎ ድረስ ደግሞ የሄድንበት አለ። ከለገጣፎ መተን እዚህ ደግሞ አቃቂ ቃልቲ ጫፍ ድረስ የሄድንበት አለ። ኮዬ ፈጭ የሚባል በጣም የአዲስ አበባ ጠርዝ ላይ የሄድ ነው። አለም ገና በዚህ ወደ ሰበታ ወደ ጉራጌ ክልል ወደ ወልቂጤ ወራቤ በሚወስደው መንገድ ደግሞ እስከ ወለቴ የሚባል ሰፈር ዲያስፖራ ሰፈር በጣም እንግዲህ ቪዲዮ ላይ ማየታችሁታል። በርካታ ቦታዎች ሄደናል። ሁሉም ጋር አድካሚ ነው። ድካሙ ግን አልፎ የሰውን ስሜት ማየት ሐቂቃ ቀደም ሲል እንዳልኩት ከልብ ያስደስታል። እያንዳንዱን ወደ 15 በግ ነው እንግዲህ ቪዲዮ ላይ ያያችሁት እናንተ። አንድ 16ኛው እህታችን ያው ለየቲሞች ነው ሰርፕራይዝ እንድታደርግልኝ የሚፈልገው ብላ የሚፈለገውን ክፍያ ከፈለች። ያው የቲሞች ጋር ሰርፕራይዝ አድርገንለታል። አጋጣሚ ሆኖ እኛ ያነገርናቸው የቲሞች ቪዲዮ ቀረጻውን እንደዚህ ሚዲያ ላይ አደባባይ መውጣቱን ፈቃደኛ ስላልሆኑ
የሚፈልጉትን ነገር አድርገንላቸው ቀርጸን ግን ወደ እናንተ ማድረስ ላልቻለ ነው 15 ቤተሰብን ያያችሁት። 16ኛውን በእንደዚህ አይነት መልኩ ሳናቀርብ ቀርተናል። የቲም ሰርፕራይዝ አድርግልኝ እኔ ቤተሰቦቼን ሳይሆን የቲሞችን ብላ አንድ እህታችን አላህ ኸይር ጀዛዋን ይክፈላት፣ አላህ ይቀበላት። ስራዋንም እንግዲህ አላህ የምትመነዳበት በጀነት አልፍርዶስ የምታገኝበት አላህ ያድርግ፣ ስሜንም አትጥቀስ ምንም አትበል ብላ እንደዛ ያደረገች እህታችን አለች። እና ይሄ በጣም የሚበረታታም ስራም ነው። አሁንም እንሰራለን ይሄን ጎን ለጎን ቤተሰቦቻችሁንም፣ እንዲሁም ደግሞ ኸይር ስራ ደግሞ ይሻለናል የምትሉም ሌሎችን የቲሞችን፣ ችግረኞችን፣ አቅመ ደካሞችን፣ የታመሙ ሰዎችን፣ ውስታዞችን የምትሉ ካላችሁ አሁንም እናስተናግዳለን። አላኩል ያህል በእንደዚህ አይነት መልኩ ሄደናል። እያንዳንዱን በግ መሸከም፣ ዱቄት መሸከሙ፣ ሩዙን እያንጠለጠሉ መግባቱ ቀላል ይመስላል። እንደውም የሆነ ቦታ ላይ ብዙ እህቶች አይተውት ደውለውልኝ ነበርና ለምን አርፈህ አላወራህም ነው እንዳስቀመጥኩኝ በድካም ውስጥ ነው ነው አሁን ገብተናል እንግዲህ ምናምን እያልኩኝ በጣም አይ ቲንክ ወደ ወለቴ አካባቢ የአሚና አልዩ ቤተሰቦች ይመስለኛል በጣም ደክሞን ነበረ እና የእውነት ይደክማል እና አልሐምዱሊላ ያ ሁሉ ድካም ግን የሚያስረሳው ለሰዎች ደስታ መኖር ሲቻል ነው ለማኖር የኖር ስንሆን ነው። ሐቂቃ ሰው ደስቶ ማየትን የመሰለ የሚያስደስት ነገር የለም። ነገ ከነገ ወዲያ እኛም እንደሰታለን፣ ችግር የለውም። ዛሬ ግን ለሌሎች ደስታ የኛ የአቅማችንን ማድረግ የሚለው እንግዲህ ይህ በጣም የተደሰትኩበት ነገር ነው። ብዙ ገጠመኞች አሉ፣ ቦታ የመጥፋት አንዳንዴ በጣም በሚገርማችሁ መልኩ እዚሁ ቅርባችን አለም ባንክ የሚባል ስልጤ ሰፈር የሚባል ሰፈር በጣም ውስጥ ለውስጥ ጉራንጉር አለው ማወቅ አልቻለም። እዛ ሄደን አንድ ሰው ቤት አደረስን። አድርሰን ከመጣንና ወደዚህ ወደ ቢሮ ከተመለስን በኋላ ወደ ሌላ ሰፈር ከመጣን በኋላ ደግሞ ሁለተኛው ስልክ አልሰራ ያለን ቦታ ላይ ስልክ ድጋሚው ስንሞክር የት ናቸው ስንል ስልጤ ሰፈር ነኛል። እዛው ጎን ለጎን ሰተን ጨርሰን መምጣት ስንችል፣ ነገር ግን ስልክ ባለመስራቱ ምክንያት ድጋሚ ወደ ቢሮ ተመልሰን ከቢሮ ደግሞ ወደ ስልጤ ሰፈር የሄድንበት ክስተት ነበርና ይሄ በጣም ብዙ ገጠመኞች አሳልፈናል። አላኩልህ አሁንስ ለኢደል አድሓ አረፋ ምን አዘጋጅታል ካላችሁኝ፣ ለኢደል አድሓ ወይንም አረፋ የልዩ ሰርፕራይዝ ፕሮግራማችን ዛሬ እንግዲህ ምዝገባ እንደጀመርን ባለፈው ተናግሬያለሁ። በተለይ አዲስ አበባ ክልል ላይ ከሸዋል 30 ጀምረን ምዝገባ ጀምረናል። አሁንም መመዝገብ ትችላላችሁ። ከስር ባለው ከቅድም ጀምሮ ሲታይ በነበረው የዋትሳፕ ቁጥራችን ላይ እንዲሁም ደግሞ በግል በቀጥታ ስልክ ላይም በተመሳሳይ መልኩ ከስር በምታዩት መደወል ትችላላችሁ። በዋትሳፕ ስልክ ቁጥር 0975 86 3902 ላይ ልታናግሩኝ ትችላላችሁ። እናስተናግዳለን። እንግዲህ በአሁነኛውም በጣም በብዛት ወደ ክፍለ ሀገር ለምን አትሄዱም የሚል ጥያቄዎች በስተዋሉ። ክፍለ ሀገር መሄድ እንችላለን፣ ግን አሁንም ኮቪዱ ያስቸግረናል። ከኮቪዱ ባለፈ ደግሞ እንግዲህ ያለው ሀገራዊው ተጨባጭ እንደ ልብ በተለይ ክረምት ከመሆኑ ጋር ተያይዞ ጭቃ ነው፣ በጣም ያስቸግራል። ወደ ተለያዩ ቦታዎች እንደ ልብ መንቀሳቀስ አንችልም እና በዚህ ምክንያት ሀቃ መሄድ በጣም አስቸግሮናል። ሆኖም ግን ቢያንስ አሁን ደግሞ በሂደት ነው የሰው ልጅ ቀስ በቀስ ነገሮች እየተሻሻሉ እየተስተካከሉ ይመጣሉ እና ቢያንስ ዋና ዋና የተባሉ ከተሞችን ለምን አንሄድም ብለን ባለፈው እንግዲህ በተናገርኩት መሰረት አንድ ከተማ ላይ 10 ሰው ካገኘን እንሄዳለን በሚለው መሰረት እንግዲህ ምዝገባ ጀመርን። በምዝገባው መሰረት እስካሁን ባለው አዲስ አበባ ላይ ወደ 8 ሰዎች ተመዝግበዋል። ለአዲስ አበባ 8 ሰዎችን መዝግበናል። ከዚህ በተጨማሪ ደግሞ ከሚሴ ወደ 5 ሰዎችን መዝግበናል። ከሚሴ ኦልሞስት ከሚሴ ደሴና ኮምቦልቻ ተያያዥነት ስላላቸው አሁን እንደምንሄድ እርግጠኛ ሆነናል። ደሴ ላይ ወደ 3 ሰው ቢመዘገብም፣ መርሳም እንደዚሁ 3 ሰው ቢመዘገብም፣ ኮምቦልቻ ላይ 2 ሰው ቢመዘገብም፣ እነዚህ ግን አንድ ላይ ተዳምሮ 10 ስለሚሞሉ እንሄዳለን ብለን ዝግጅት ጀምረናል። አሁንም ደሴ፣ ኮምቦልቻ፣ ከሚሴ፣ መርሳ፣ ሀርቡ የመሳሰሉ በአንድ መስመር ላይ ያሉ ከዚህ ከሸዋሮቢት ጀምሮ ያለው መንገድ ላይ እስከ እንግዲህ ደሴ ወይም ደግሞ እስከ መርሳ ድረስ እስከ ሀይቅ ባለው ድረስ ስለምንሄድ በዛ መስመር ላይ ያላችሁ ልታናግሩን ትችላላችሁ። በተጨማሪነት እዛው አካባቢ ላይ አቀስታ እንድትሄዱልን ያላችሁ ያናገራችሁን ያላችሁ አቀስታ እንሄዳለን፣ ነገር ግን እስካሁን 2 ሰዎች ናቸው ያናገራችሁን አለን ብላችኋል። 10 እንሞላለን ብላችኋል። ከሞላችሁ አሁንም አናግሩኝና አቀስታ ቢያንስ እንኳን 6 እና 7 ሰው ከሞላችሁ አናግሩኝ። የቀረውን 3 ሰው በሌላ እዛው አካባቢ ያሉ ሰዎችን ደግሞ ፈልገን እናሟላበታለን። አቀስታም በተመሳሳይ መልኩ እንሄዳለን። ስለዚህ ክፍለ ሀገሮች ይህን ይመስላል። ሻሸመኔም እስካሁን 3 ሰው ሻሸመኔ አናግሮኛል። 3 ሰው አናግሮኛል።
እንግዲህ ቢያንስ እንኳን አሁን እና አስተያየት እናርግ ብለን ሐዋሳ አከባቢ ያላችሁ ካላችሁ ሐዋሳ ለሻሸመኔ ቅርብ የሆነ ቦታ አከባቢ ላይ ያላችሁ ዝዋይ ካላችሁ ዝዋይ ሐዋሳ ሻሸመኔ አንድ ላይ 10 ከመላ ስለምንሄድ አሁን ሻሸመኔ 3 ሰው አለ ሐዋሳ እስካሁን አንድ ሰው ነው ያናገረኝ ቢያንስ ሐዋሳ 2 ሰው ቢሆን ሻሸመኔ 3 ሰው 7 ሰው ይሆናል ዝዋይ አከባቢ አንድ 5 ሰው ቢገኝ በዛ መስመር እግረ መንገድ ስለምንሄድ እኛም ምንም ላሰራር ቢያስቸግረንም ነገር ግን እናንተስ ትደሰቱ ማየት ሐቂቃ የኛም ደስታ ነውና ይሄንን ለማመቻቸት እንሞክራለን ስለዚህ በዝዋይ መስመር አዳማን ጨምሮ ያላችሁ ሰዎች ካላችሁ ሞጆ ምናምን አከባቢም ላይ አሁንም ልታናገሩን ትችላላችሁ እንሄዳለን ቤተሰቦቻችሁ ጋር በዚህ በወለጋ መስመር ደግሞ ያናገራችሁን አላችሁ ነገር ግን በጣም አስቸጋሪ ነው ተጨባጩ እስከ ባኮ የሚባለው ከተማ እንሄዳለን እስካሁን 4 ሰው አከባቢ ባኮ ለባኮና ባኮ ሾቦካ ትብ የሚባለው አከባቢዎች ያናገራችሁን ያላችሁ መናገሻ አንድ ሰው አናግሮኛል ሁለታ ማናግራችሁኛል ስለዚህ በቡራዩ ከቡራዩ ጀምሮ እንግዲህ ቡራዩ እንኳን በአዲስ አበባ ውስጥ ምናስቦ ነው እስከ ባኮ ባለው ድረስ 254 ኪሎ ሜትር ነው ከአዲስ አበባ እዛ ድረስም እንደዚሁ 10 ለመውላት ሞክሩ የምንሄድም ሆኑን ካሁኑ ለመግለጽ ወዳለሁኝ በጉራጌ ክልል አከባቢ ላይ እስካሁን ቡታጅራና እንዲሁም ደግሞ ወልቂጤ ላይ ያናገሩኝ ሁለት ሁለት ሰዎች ናቸው በጣም ጥቂት ሰዎች ናቸው እናንተ አከባቢ ላይ በጣም ብዙ ሰው ይበዛል ብዬ እየጠበቅኩኝ ነው ነገር ግን ገጠር ውስጥ ሂድልን ያላችሁ ምንም አይታሰብ ነው በተለይ ወደዛ መስመር ጭቃው ይይዛል ለመኪናም ያስቸግረናልና ቢያንስ ወልቂጤ ወራቤ ቡታጅራ ስልጢ እንደዚህ ሌራ ምናምን ልንሄድ እንችላለን አናግሩን ሐላባ እስካሁን አንድ ሰው ነው ያናገረኝ ሐላባም ያላችሁ ካላችሁ ሰብሰብ በሉና 4-5 ቢያንስ ብትሆኑ በሐላባ በኩል አድርገን ወደ ወራቤ ወደ ስልጤ ክልል መሄድ ስለምንችል በሐዋሳ በኩል ማድረግ እኛ እናመቻቸላችኋለን ያው ነገሩን ለማቅለል እኛም ደግሞ ያቀማችን መልፋት ስላለብን መድከምም አለብን እናንተን ለማስደሰት ስለዚህ ሐላባ አከባቢ 4-5 ኮናችሁ ከሻሸመኔ ከዝዋይ ከሐዋሳ ጋር አንድ ላይ አድርገን ሙሉ ለሙሉ አንድ መስመር ላይ እየሰጠን እናልፋለን ማለት ነው እግረ መንገዳችንን እየሰጠን እንሄዳለን ኢንሻአላሁ ተዓላ ማለት ነው በእንደዚህ አይነት መልኩ የዚህ የዒደል አድሃ ለዩ ሰርፕራይዝን መመዝገብ ትችላላችሁ መች ነው የምትሄዱት መች ነው ገንዘቡን ማስገባት ያለብን ካላችሁ በዋትስአፕ ስልክ ቁጥር አሁንም አናግሩኝ ገንዘብ መታስገቡበትን የባንክ አካውንት አሁንም እዚም ላይ ጠቅሷለሁኝ የባንክ አካውንቴ ላይ ማስገባት ይችላልላችሁ ከስር ባለው የባንክ አካውንት ላይ ክፍለ ሀገር ለሆናችሁ ልክ ቦታውን እርግጠኛ 10 መምላቱን ስናቅ ነው መታስገቡት ከነ ትራንስፖርቱ ከነ ሙሉ ጣጣው 8800 ብር ነው የመጣው እንዲሁም ደግሞ እዚሁ አዲስ አበባ ከሆነ ደግሞ 7500 ብር ይሆናል ማለት ነው ይሄንን በአካውንት ላይ አስገብታችሁ ሪሲቱን በዋትስአፕ ስትልኩልን እኛ ደግሞ ቀጥታ ወደዛ ወደ ተዘጋጀው ቦታ እንሄዳለን ማለት ነው ሌላው አንድ የመጨረሻ መጨመረው ሐሳብ ምንድነው አንዳንዶቻችሁ መጨመር ከፈለግንስ ብላችኋል ለምሳሌ የልጅ አልጋ መጨመር ፈልጋለሁ ያለኝ ሰው አለ በተመሳሳይ መልኩ ደግሞ ስኳሩን እጥፍ ዘይቱን እጥፍ አርግልን 3 ሊትር የነበረውን 6 አርግልን ዋጋውን ብንጨምር ይሻለናል አብዛልን ያላችሁ አላችሁ ይሄም ይቻላል ሌላም ነገር ወሰድልን ካላችሁ ማንኛውም ነገር ያው አስፈላጊውን የትራንስፖርት ወጪ ከሸፈናችሁልን ማንኛውንም ነገር እናደርጋለን እግረ መንገዳችን ከዒድ በኋላም ይሄ ስራ ስለሚቀጥል በማንኛውም ሰዓት ሙፋጃ አድርግልን እኛን ከፍላለን ካላችሁ ለኛ መገዛ ነው እኛም በአሁን ሰዓት እንዳልኳችሁ ከዩቲዩብ ላይ የሚገኘው ገቢ አሁን ሰዓት ላይ በጣም እየተቀዛቀዘ ስላለ ምንም እንትን ይያልንበት አይደለምና እንደ ስራም ቤተሰብም ስላለብን እኛም መለወጥም ስላለብን የቢሮክራሲ ላይ ወጪዎችም ስላሉብን እንደ ስራም ስለሚጠቅመን እንዴ እንደነት ቦታ ላይ ይሄንን አድርስልን ብላችሁ ከላካችሁኝ ካዘዛችሁኝ እንደ ልጅነቴ እንደ ታናሽነቴ ታዛዥ ነኝ የፈለጋችሁበት ቦታ የፈለጋችሁ እዚህ ውስጥ ያሉትን ዕቃ አንፈልገም ሌላ ዕቃ እንደዚህ ገዛ ካላችሁኝ ለኔ የትራንስፖርት የፕሮዳክሽን የሰርፕራይዙን አጠቃላይ ወጪውን ከከፈላችሁኝና ሚገባኝን ከሰጣችሁኝ ስራ ነውና ማንኛውም ስራ አይናቀም ህይወት አለብን ለህይወታችን ደግሞ እናንተም ውጪ ያላችሁ ሰዎች በተለይ ይሄን ሰርፕራይዝ የምትሳተፉት የውጪ ናችሁና ህይወት ብላችሁ ቤተሰቦቻችሁን ለመለወጥ ራሳችሁን ለመለወጥ ውጪ መስዋዕትነትን የከፈላችሁ በጣም የሚያደክሙ ስራዎችን እየሰራችሁ ነው ያላችሁት እናንተ ውጪ ያላችሁ እኛም ደግሞ እዚህ ያለን ሰው ወላ ኡስታዝ ሆነ ወላ ምን ሆነ ቤተሰቡን መርዳት ስላለበት ሁሌ ከሰው እጅ ጠባቂ መሆን ስለሌለበት ስራ የሆነውን ሁሉ መስራት ስላለብን እኛም እንደ ስራ ይሄን እንሰራለን ማንኛውንም አይነት መልኩ አንዳንዶቻችሁ በጣም ይቅርታ ይሄን ስለሰናዝህ እንግዲህ አስቸግረንም ናምና ይሄ ስራ ሰው ተሸክሞ የኖረን ያለው ህይወት ብሎ
ሰው ድንጋይ የፈለጠ እየኖረ ነው ያለው። ስለዚህ ለኛ ይሄ እንደ ስራ እንደ ክብር ነው የምንወስደው። ስላሰራችሁን እንድንሰራ የስራውን እድል ስለፈጠራችሁልን እንዳውም እናንተን በጣም እናመሰግናለን። በማንኛውም አይነት መልኩ የትም ቦታ ላይ ብታዙን ኢንሻአላህ ዝግጁ ነን እንሄዳለን። የመጨረሻ ብዝች ያለሁኝ የተለያዩ ክፍለ ሀገሮች ላይ ከሰርፕራይዙ ባለፈ ሄደን ከተማዋን ዑለሞችን መስጂድ እየተሰራ ያለ መስጂድን የተለያዩ አይነት መሰል ነገሮችን አስመልክቶ የቀረጻ ፕሮግራም መትፈልጉ ከሆነ ሄደን ፕሮግራም እንድንሰር ከተማችን ሀገራችን እንድናስተዋውቅ በሂባቲው እንድናቀርብ መትፈልጉ ካላችሁ አሁንም በዚህ ዋትስአፕ ቁጥር ላይ አናግሩን። ያላችሁን ከተማ ድረስ ሄደን ፕሮግራም ሰርተን መሻይኾች ካሉ መሻይኾችን ኢንተርቪው አድርገን መርከዞች ካሉ መርከዞቹን ቀርጸን የተጀመረ መስጂድ ካለ ያን የተጀመረ መስጂድ ቀርጸን ያለውን ነገር ወደ እናንተ እናደርሳለን። እናንተ ለኛ የሰራንበትን የአገልግሎት ክፍያና የትራንስፖርት ወጪና አንዳንድ አስፈላጊውን ወጪዎቻችንን ከሸፈናችሁልን እስከ የትም ድረስ መስዋዕትነት ከፍለን የሚከፈለውን ዲናችንንም እየኸደምን እናንተንም እያገለገልን ፐርሰናሊ በግልም ደግሞ እየተጠቀምን የምንሰራ ነው የሚሆነው። ሂባ ቲዩብ ኢንሻአላህ ቀደም ሲል እንዳልኳችሁ በአዲስ ፕሮግራሞች ወደ እናንተ የምንመጣ ነው የሚሆነው። በዚሁ አጋጣሚ ለሂባ ቲዩብ አዲስ የሆናችሁ የዩቲዩብ ቻናላችን ሰብስክራይበሩ በጣም አሁን ላይ የቀዘቀዘ መጥቷል። እናንተ ያላችሁ ደግሞ ሊቀዘቅዝ አይገባም። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ላይኮቻችሁን ኮመንት ስር ላይ ኮመንት አስቀምጡልን። ከዚሁም በተጨማሪ ደግሞ ሁለተኛውን የዩቲዩብ ቻናል አፍሪካ ሾው ብለናል። እንዲሁ በተመሳሳይ መልኩ የመጀመሪያው ዲስክሪፕሽንም ላይ ኮመንትም ላይ ሊንኩን አስቀምጥላችኋለሁኝ። የአፍሪካ ሾው የተሰኘ ሁለተኛ የዩቲዩብ ቻናል ከፍተናል። ይህንንም የተለያዩ እንግዶችን የምናቀርብበትን ዝግጅት በአፍሪካ ቲቪ የሚቀርበውን ወደ እናንተ የሚደርስበት ፕሮግራም ነውና እሱንም እየወሰዳችሁ እንግዲህ ሊንኩን ተነክታችሁ ማለት ነው አፍሪካ ሾን ሰብስክራይብ አድርጉ። የተለቀቁ ቪዲዮዎችን ይሁልን እንላለን። ከልብ ነው የምናመሰግነው። ጥሩ ቆይታ አድርገናል። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን ሁሉንም በፍቅር ከልብ በደስታ በሆነ ስሜት ውስጥ ሆኜ አስተናግዳለሁኝ። ትችትም ካለ ስህተትም ካለ በማንኛውም አይነት ስራ ላይ በማንኛውም እንቅስቃሴ ላይ ደግሞ የተሳሳትኩት ነገር ካለ ለመታረም በጣም ዝግጁ ነኝ። ተሳስተሃል የምትሉትን ሁሉ ለማረም ሐቂቃ ትላልቆች አባቶች አላችሁ። በጣም ከምጠብቀው በላይ የዚህ ዩቱብ ተከታታይ ሆናችሁ ፕሮፌሰሮች እንዳላችሁ አውቅ ያለሁኝ። ባለፈው እንግዲህ ኮመንታችሁን ማግኝቻ ያለሁኝ ደውላችሁልኛለም። ትላልቅ ሙያ ባለቤቶች የሆናችሁ እናቶች፣ አባቶች፣ ዶክተሮች ሁሉ ከካሊፎርኒያም ጭምር እየደወላችሁ በርታ ያላችሁኝ አላችሁ። ምስጋናችሁን ተቀብያለሁኝ። ከልብ ነው አመሰግነው። አስተያየታችሁን ተቀብያለሁ በፍቅር። አላህ እንግዲህ እንደዚሁ እንደተዋደድን እንደተፋቀርን ያቆየን ነው ምለው። ሂባ ቲዩብን በማንኛውም አይነት መልኩ ደግሞ ማገዝ እንፈልጋለን። ከሰርፕራይዙም ውጪም ከምንም ውጪ ሚዲያውን ማገዝ እንፈልጋለን ካላችሁ በራችን ክፍት ነው። በተመሳሳይ መልኩ ከስር ባለው አካውንት ቁጥር ላይ ሂባ ቲዩብን እንደ ሚዲያ ማገዝ እንፈልጋለን ካላችሁ በተለይ ገንዘብ ድጋፍ የሚያደርግልንን እንፈልጋለን። ብዙ ስራዎችን ለመስራት የሚይዘን የገንዘብ ድጋፍ ነውና የገንዘብ ድጋፍ የሚያደርግልንን ማንኛውንም ሰው ስለምናስተናግድ በስር ባለው አካውንት ቁጥር ላይ ገቢ ማድረግ ትችላላችሁ። ሙባረክ አደም በሚለው ስም ላይ ማለት ነው። ከልብ ነው አመሰግነው። ለዛሬ በዚሁ ተሰናበትኳችሁ። በሌላ ጊዜ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሂባ ቲዩብ